አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁልኝ? ሰላማችሁ ይብዛ በእያላችሁበት። ሀገራችን ኢትዮጵያን ሰላም አላህ ያድርግልን። እንዴት ናችሁ? ሁሉ ሰላም? እኔ አልሐምዱሊላህ ሁሉ ሰላም ነው። ዛሬ እስኪ አንድ ነገር ላስቸግራችሁ መጥቻለሁ። ኢንሻአላህ ያው እንደማታሳፍሩኝ ተስፋ አድርጋለሁ። እንደዚህ አይነት ነገር ሰርቼ አላውቅም፣ ግን ዛሬ አይቼ ማለፍ ስላልቻልኩኝ ነው ማስቸግራችሁና የተቻላችሁን ብታደርጉ። አንዲት እናት አለች፣ የኛ ጎረቤት ናት፣ ልጅ አለቻት አንዲት ልጅ። እና አረቂ በመሸጥ ነበረ ያው እንትኑን አሳያችኋለሁ። ይኸውላችሁ የአረቂ ጋ ነው፣ አረቂ ማውጫው እዚህ ነው። እና አረቂ በመሸጥ ነበረ ልጇን የምታስተምረው ራሷንም የምትረዳው። ቤት ክራይ ተከራይታ ነው የምትኖረው፣ ይህን የምታዩትን ቤት ማለት ነው። እና አሁን ትንሽ ተጫሟት ነበረ፣ ሲያማት ብሩንም ጨርሰዋለች። አሁን የቤት ክራይም ተደራርቧባታል። ሴትዮዋ መጣ ውጭ ስትላት አይቼ ነው እኔ ቤት ክራይም አልከፈል መክፈል ካልቻልሽ ውጭ ስትላት አይቼ ነው ይህን ቪዲዮ ለእናንተ ልሰራ የተገደድኩት። እና የተቻላችሁን ብዙ አይባልም፣ የተቻላችሁን ትንሽ ብታረጉላት ነገ ደግሞ ፈጣሪ ብድራችሁን ይከፍላችኋል ብዬ አስባለሁ። እስኪ አሁን ከሷ እንስማ እስኪ አነጋግር። አዎ እኔ ያው እንደዚህ ቤት ጥፍና እየመጥች አራቂ ነበር ማወጣ። አሁን ውጭ ስላለች ትናንት መጣ ነገ እንዲሁም ልትደፋብኝ አሁን ስላለች ተው እባክሽ እባክሽ ተይ፣ እኔም ሴት ነኝ ተይ፣ ተኔት እንደኔ ጥበኛለሽ ብዬ ብላት ውጭ ናባሽ መይሰብር ውጭ አሁንም አይሸጥልሽ ውጭ በሽመን ነው ምልሽ ስላለች አሁን ትናንትና እያለቀስኩኝ ጎዳና ልሄድ ለወርቅ ነው ስላችሁ ጉረቤቶች አባብለው ይዘው መጥተው አሳድረው አሁን እንደዚህ ስላለ ነው። ምንም የለኝም፣ መርፌ ምናምን አድርጌ አሁን ቸው ነኝ። ምንም የለኝም፣ ሳንቲም የለኝም፣ ጭራሽ ዝም ብዬ መለላየን ያለው እና አሁን ያው የምትችሉትን እንድትረዷት ነው። እንትኖች ጓደኞችን በጣም አመሰግናለሁ። ስልክ ቁጥር አስቀምጥላችኋለሁ ከላይ ደውላችሁ ደግሞ እሷን ማናገር የምትችሉ ማናገር ትችላላችሁ ማለት ነው። ስልክ አስቀምጥላችኋለሁ እና የምትችሉትን አድርጉ። ፈጣሪ ብድር ከፋይ ነው። ሰላማችሁ ይብዛ።